ሰላም እንዴት ናችሁ? እንኳን ወደ ሀመላ በሰላም መጣችሁ። በዚህ ቻናል የተለያዩ ቴክኖሎጂና የአፕ ቲዩቶሪያሎችን እንዲሁም ኦንላይን ገንዘብ የሚሰሩ መንገዶችን ታገኛላችሁ። ሰብስክራይብ የሚለውን የደወሏን ምልክት ተጭናችሁ ኦል በማብራት ቤተሰብ መሆን ትችላላችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የሚገርም ቪዲዮ ነውና እንዴት አድርጋችሁ በቀላሉ ብር እንደምታገኙ ታይም ባክስ ይባላል። ይሄ ዌብሳይት አሪፍ የሆነ ዌብሳይት ነው። አሪፍ ይከፍላል። አሁን ወደ ቪዲዮ እንሂድ። በመጀመሪያም በክሮም ትከፍታላችሁ። የተለያየ ብራውዘር አላችሁ። የተለያየ ብራውዘርን ትከፍታላችሁ። የተመቻችሁን ኦፔራም የተለያዩ ብራውዘሮችን ትከፍቱና ታይም ባክስ ብላችሁ ትጽፋላችሁ። ታይም ባክስ ጽፉ። እንደዚህ ዌብሳይት አለ። እኔ ከታች ዲስክሪፕሽን አስቀምጥላችኋለሁ። እሱ ላይ ክሊክ አድርጋችሁ ትገባላችሁ ማለት ነው። ታይም ባክስ ብላችሁ ጽፉና ትገባላችሁ። ከዛ ለመጀመሪያ ጊዜ የምትገቡ ከሆነ ሳይን አፕ ትላላችሁ። ሳይን አፕ ትሉና ትጽፋላችሁ ማለት ነው። ልክ እንደዚህ ሳይን አፕ ትላላችሁ። ልክ ሳይን አፕ ስትሉ እዚህ ጋር በመጀመሪያም እንደምታዩት እዚህ ጋር ኢሜል አለ። ኢሜላችሁን ታስገባላችሁ። ከዛ ፓስዋርድ አለ። ፓስዋርዱን ታስገባላችሁ። ከዛ እዚህ ጋር ድጋሚ ፓስዋርዳችሁን ትጽፋላችሁ። ከዛ እዚህ ጋር ሮቦት ኖት ሮቦት ሚሊዮን ክሊክ ታደርጉና ሳይን አፕ ትላላችሁ ማለት ነው። ከዛ ልክ እንደገባችሁ በኋላ ላይ አግሪመንት ማማማ አለ። ፖሊሲውን ማማም ተቀበላችሁ። አይ አግሪመንት ትላላችሁ። ከዛ ይሄ ማሳያችሁ ቀላል ስለሆነ ነው። ከዛ ኢሜይላችሁ ገብታችሁ አክቲቭ ታደርጋላችሁ ማለት ነው። አክቲቭ ማድረጋችሁ ለምን ራሳችሁን ለማሳወቅ ምናምን ክፍያ ጊዜ እንዲስተካከል ማለት ነው። ከዛ ሳይን አፕ ትላላችሁ። አሁን ለጊዜው እኔ የራሴ ሳይን ኢን ስላደረኩ ከዚህ በፊት ስላደረኩት አሁን እናንተ በዚህ እኔ ገባለሁ ሳይን ኢን ብዬ ገባለሁ ማለት ነው። እንደምታዩት ሳይን ኢን ያለኝ ኖት ሮቦት ጌ ወደ ዌብሳይቱ እንገባለን ማለት ነው። ልክ እንደዚህ ስትገቡ እንደዚህ ያሳያችኋል። ወደ ዴስክቶፕ ትለውጣላችሁ ማለት ነው። ሞባይላችሁን ወደ ዴስክቶፕ ትከብና እዛ ጋር 3 ማዕዘን አለች። ዴስክቶፕ ሳይት የምትለውን እሱን ትነኩና ወደ ዴስክቶፕ ትቀይራላችሁ። ልክ እንደ ኮምፒውተር ማለት እንደ ኮምፒውተር ይሆንላችኋል ማለት ነው። በመጀመሪያም እንደዚህ እንደምታዩ ዌብሳይቱ እንደዚህ ይመስላችኋል። በመጀመሪያ ስትገቡ እንደዚህ ነው የሚያሳያችሁ ማለት ነው። ልክ እንደምታዩት እዚህ ጋር ልክ እዚህ ጋር እንደምታዩት እኔ 1.104 ማለት 1 ቻለው ይሄን ዶላር ስለሰራሁት አሁን ትክክለኛው ዌብሳይት ነው። ይሄ ማሳያችሁ ትክክለኛው ዌብሳይት ስለሆነ ነው። ሁለተኛ ደግሞ ሪፈረንስ ምናምን አለ። ቀጥታ ገብታችሁ እዚህ ጋር ክሊክ ታደርጋላችሁ። እዚህ ጋር 3 ማዕዘን ላይ እዚህ ጋር እንደምታዩት እዚህ ጋር 3 ነጥብ ያለችበት ክሊክ ታደርጋላችሁ ማለት ነው። ይሄው አረግን። ከዛ ልክ እንደዚህ ሲመጣላችሁ ኮምፒውተር ላይ በአግድም ነው የሚመጣላችሁ። አሁን ልክ እንደመጣ እዚህ ጋር እርን የምትለዋን ትነካላችሁ ማለት ነው። ይሄ ዳሽቦርዱን መጀመሪያ ዳሽቦርዱን የተለያየ አሁን እንደምሳሌ እነዚህ በኋላ መጠባቸዋለሁ። አሁን ገንዘብ መስሪያውን ላሳያችሁ ብዬ ነው። እዚህ ጋር እርን የምትለዋ ላይ ክሊክ ታደርጋላችሁ። ልክ እንደምታዩት እንደዚህ ቀላል ነገር ነው። በጣም ቀላል ነው የሚገኝበት ገንዘብ ምናምን ማግኘቱ በጣም ቀላል ነው። አሁን ሰርቬይ እዚህ ጋር ሰርቬይ አለ። እዚህ ጋር ኮንቴንት አለ። እዚህ ጋር ኦፈሮች አሉ። አሊ ኤክስፕረስ አለ። ሊንክ አለ። ስዋፕ ታስክ አለ። ፕሪሚየም አለ። እነዚህ በአግድም እንደምታያቸው እነሱ የተለያዩ ታስኮች አሉ። እነሱን እንደ አንድ ባንድ እናያለን ማለት ነው። ልክ እንደምታዩት ሰርቬይ ላይ አሁን ስንነካ እንደዚህ ሰርች ያደረገ ነው፣ ኮሎድ ያደረገ ነው። ይሄው ይመጣላችኋል። እንደምታዩት እዚህ ጋር ቀጥታ ገብታችሁ ስታርት ማድረግ ትችላላችሁ። ሰርቬይ ምናምን ጥያቄ ጠይቃችኋል። ያን ሰርቬይ ጥያቄውን የመለሳችሁ ማግኘት ትችላላችሁ ማለት ነው። ልክ እንደምሳሌ እዚህ ጋር የመጀመሪያው ላይ ስታርት እንበል። ልክ ስታርት ካልን ባለ ላይ ክሊክ ኔክስት እንላለን። ኔክስት ባለ ላይ እንደዚህ ጥያቄ ያመጣላችኋል። ያን ጥያቄ ያገኛችሁ እንትን ብትሉ ከዛ ያገኛችሁ ማለት እንዳለ እዚህ ጋር ለምሳሌ አሁን ኢሜይልን አስገባ ይለኛል። ኢሜይልን በርዝ ሬትን እና መንዝሊ እንደዚህ ይላችኋል። ከዛ ታስገባላችሁ ማለት ነው። ለምሳሌ ይሄን አስገባው
ለምሳሌ አስገባው። ትክክለኛ ብታስገቡ ግን ጥሩ ነው። እንደዛ አስገባው። እዛ አክሴፕት ትላላችሁ። ከዛ ኮንቲኒው ሳይን አፕ ትላላችሁ። አዛ እንደምታዩት ኔክስት ያሳያችኋል። ይሄን የኔክስት ያረጋችሁ ማየት ትችላላችሁ ማለት ነው። አሁን እንደዚህ ያረጋችሁ አሁን ከዚህ ቀጥሎ ደግሞ ጥያቄ የሚጠይቃችሁ አለ ማለት ነው። ትንሽ ይቆየና ገንዘቡን ይሰጣችኋል። ከዛ ባክ ትላላችሁ። እኔ አሁን ለማሳየት እናንተ ለማሳየት ነው። ከዛ እንደዚህ ትላላችሁ። እስቲ ኮንቴንት ላይ እንሂድ። ኮንቴንት ላይ እንደምታዩት ክሊክ የምናደርግበት ነገር አለ። ክሊክ እናድርግ እስቲ። ኖት ሮቦት እንበለው። ልክ እንደዚህ ከዛ ክሊክ ታደርጋላችሁ ማለት ነው። ኖት ሮቦት ትላላችሁ። እሱ ይከፍትላችኋል ማለት ነው። ልክ እንደምታዩት እዚህ ጋር ቪው ታደርጋላችሁ 0.004 ይሰጣችኋል ማለት ነው። አሁን እንያል ማለት ነው። እንደዚህ ከፍተን እንያ ማለት ነው። ከዛ ቪው ላይ ነክተን ከዛ እሷን እናያታለን ማለት ነው። ከዛ ቪው ሚለው ላይ እናያለን። ልክ እንደምታዩት ዩቲዩብ ላይ ወስዳችኋል። ዩቲዩብ ላይ ሲያሳያችሁ ደቂቃ አለ። ደቂቃውን ያሳያችኋል። ከዛ ታገኛላችሁ ማለት ነው። Xin chào, chào mừng bạn quay trở lại với kênh YouTube của Mai nha. Để tiếp tục chuỗi video nói về dự án đầu tư Internet thì trong video này Mai sẽ hướng dẫn cụ thể và chi tiết. ለምታዩት እንደዚህ ያረጋችሁ ከዛ 30 ሰኮንድና አሁን እኔ 30 ሰኮንድ ከሞላ በላይ አሁን 29 ደቂቃ ይቀራል ይላል። 29 ደቂቃ ስለሚቀር ገንዘቡን አልከፈልንም ይላል። ለአንድ ሰከንድ ስለምታዩ ከዛ ለ60 ሰከንድ ስለምታዩ 1 ደቂቃ ማለት ነው። 1 ደቂቃ ስለምታዩ ከዛ ብሩን ይሰጣችኋል ማለት ነው። አሁን ለምሳሌ እንደዚህ ቢታረጉ ያሳያችኋል ማለት ነው። ቀጥሎ ደግሞ ስላይድ ሾው ለምሳሌ ይሄ ስላይድ ስላየው 000 ይሰጠኛል ማለት ነው። ኖት ሮቦት ትላላችሁ። ድጋሚ ኖት ሮቦት የሚለውን ያሳይ። ልክ በቃ እንደዚህ ስላይዱን ስላያችሁ ብቻ ምን ይሰጣችኋል? ከዛ ያን ገንዘብ ይሰጣችኋል። ያን ዶላር ይሰጣችኋል ማለት ነው። ልክ እንደምታዩት እዚህ ጋር እዚህ ጋር ቆጠረ ማለት ነው። አያችሁ እንደምታዩት እዚህ ጋር ቪው አሳይቷል ማለት ነው። ለ44 ሚኒት ነው ያ የሚለኝ። ለ44 ለምሳሌ 1 ሰዓት ከ14 በኋላ ሚኒት በኋላ ላይ ታገኛለን የሚለው ይሄን አገኛለሁ ማለት ነው። አሁን ከዛ ቀጥሎ ደግሞ ቪዲዮም እዚህ ጋር ቪዲዮ አለ። እነዚህ ቪዲዮዎችን ብታዩ ገንዘብ ይሰጣቸዋል ማለት ነው። ይሄን ገንዘብ ይሰጣቸዋል ማለት እንደምታዩት አያችሁ። ይሄ ሁሉ ቪዲዮዎች አሉ። ይሄን ቪዲዮዎች ካያችሁ ገንዘቡን ይሰጣቸዋል። ክሊክ ስታረጉ የሚሰጣችሁ አክቲቭ አለ። ለምሳሌ እዚህ ጋር አክቲቭ ልክ እንደምታዩት እዚህ ጋር ስሎፕ አለ፣ ስላይድም አለ። ክሊክ ያደርጋችሁ መሞከር ማለት ነው። ይሰጣችኋል ማለት ነው። እንደዚህ እንደምታዩት ቀጥታ ትክክለኛው ዌብሳይት ነው። እንደዚህ ከፍላችኋል ማለት ነው። አንዳንዴ ትንሽ ብሩን ስለሚያዘገይባችሁ ትንሽ ትጠብቃላችሁ። ትንሽ ስለሚያዘገኝባችሁ ስለሚጠብቁ ትንሽ ይጠብቃችሁ። ከዛ በደቂቃ ማየት ነው። ከዛ እዚህ ጋር ኦፈሮች አሉ። ለምሳሌ እዚህ ጋር ታስኮች አሉ። ለምሳሌ ታስክ ስላሉ እነዚህን ታስኮችን ትሞላላችሁ። ከዛ ገንዘብ ይሰጣችኋል ማለት ነው። ይኸው እዚህ ለምሳሌ ሙሉ ብላችኋል እና ሪፈር አለ። እሱን ሪፈር ያያችሁ እንትን እንዳለን ልክ
ልክ ሪፈር ኮፒ ታደርጉና ከዛ ይሄን ኮፒ አድርጋችሁ ወስዳችሁ ለጓደኞቻችሁ ሼር ያደርጋችሁ ከዛ ሲገባ ያን በእናንተ ሲገባ ለእናንተ 15% ይሰጣችኋል ለጓደኛችሁ ደግሞ $1 ይሰጣችኋል ማለት ነው። ለምን ይሄ $1 አሁን ለምሳሌ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እናንተ ቀጥታ $1 ይከፍላችኋል ማለት ነው። ለኔ ደግሞ 15% ይቆርጣል ማለት ነው። ይሄን እንደናንተ ለጓደኛችሁ ያደርጋችሁ እንደዚህ ሼር ብታደርጉ ሞር የሆነ ተከፋይ ትሆናላችሁ ማለት ነው። አሁን ኦፈር ላይ እንሂድ። ልክ ኦፈር ላይ ስንሄድ የተለያዩ አፕሊኬሽኖች አሉ። ለምሳሌ አፕሊኬሽኖችን ኢንስታል ያደርጋችሁ እዚህ ጋር የተለያዩ አፖች አሉ። እነሱን ኢንስቶል ብታደርጉ ይሄን ብር ይሰጣችኋል ማለት ነው። እንደዚህ አይነት ብር ስለሚሰጣችሁ እሱን መጠቀም ትችላላችሁ። ከዛ አሊኤክስፕረስ አለ። አሊኤክስፕረስ ማለት ትልቅ ካምፓኒ ነው፣ የሻጭ ካምፓኒ ስለሆነ ሾፕ ወስዳችሁ ለምሳሌ ሊንክ ጌት አፊሊየቲንግ ማርኬቲንግ እንደዛ ማለት ነው የሚሰራው። ከዛ ጌት ሴል ሊንክ ሚል አለ። እሱን ሴል ሊንኩን ከዛ ሞባይል ለምሳሌ ሞባይል ብትሸጡ 1.15% ከሞባይሉ ከሸጣችሁበት ይሰጣችኋል ማለት ነው። ለምሳሌ ሌላ ኮምፒውተር ፕሪፔራል ሚለው 1.5% ይሰጣችኋል ማለት ከሸጣችሁበት ማለት ነው። በዚያኛ እቃ ከተሸጠላችሁ ማለት ነው ሌላ ሰው። ከዛ ይሄ እንደዚህ ይሸጣችኋል። ሊንክ ይሰጣችኋል። ከዛ ሊንኩን የተለያየ ዌብሳይት ላይ ማለት ዌብሳይት ላይ የተለያየ ፌስቡክ ላይ አካውንት ላይ ለቃችሁ ታገኛላችሁ ማለት ነው። ልክ እንደዚህ ነው። ከዛ ሊንክ አለ። ለምሳሌ ሊንክ ማለት ካወቃችሁ ሊንክ ዛሬ አልከፈተልኝ መሰለኝ ዩ ከረንት ፐርፎርም ዛሬ አልከፈተልኝ ኢሚዲየትሊ አላለኝም። ዛሬ አልከፈተም እንጂ ሊንክ በማምጣት ለምሳሌ የዩቲዩብ ሊንኮችን አመጣችሁ እዚህ ጋር አሳጥራችሁ ከዛ ሌላ ቦታ ሾርት ብታደርጉ ምን ያሰጣችኋል? ብር ይሰጣችኋል ማለት ነው። ለምሳሌ ስሎፕ ማርክ አለ። ለምሳሌ እነዚህ አይነት ማርኮች አሉ። እስቲ ለምሳሌ ሎተሪ ናቸው። ሎተሪ ኦን የምታደርጉኝ ከሆነ አንደኛ ከወጣችሁ $250 ታገኛላችሁ። ሁለተኛ ከወጣችሁ 50፣ 13ኛ ከወጣችሁ $30፣ አራተኛ እስከ 10ኛ ከወጣችሁ ደግሞ $10 አለ እና 11ኛ ከወጣችሁ $5 አለ። ይሄን የምታገኙት ኔክስት ሚሊዮን ገብታችሁ ማግኘት ትችላላችሁ ማለት ነው። ይሄን ትኬት መቆረጥ ትችላላችሁ ማለት ነው። ከዛ ፕሪሚየም አለ። ፕሪሚየም ላይ ስትገቡ ይሄ የምታገኙትን በ15 ማለት 25 እጥፍ ያሳድግላችኋል ማለት ነው። በ25 እጥፍ ሲያሳድግላችሁ ይሄ ያሳድግላችኋል ማለት ነው። ይሄን 15 እጥፍ ሲያሳድግላችሁ ከዛ 25 እጥፍ ስለሚያሳድግላችሁ ከዛ በክሬዲት ካርድ ነው የሚያስገባላችሁ። ክሬዲት ካርድ እንዴት አድርጌ እንደማስገባ በሌላ ቀን አሳያችኋለሁ ማለት ነው። አሁን ይሄ አሪፍ ነው ማለት ነው። 25 ለምሳሌ 0.008 ሚሊዮን ከዛ 0.04 ይሰጣችኋል ማለት ነው። 0.2 የሚሰጣችሁን ከሆነ በ5 እጥፍ አባስታችሁ ከዛ የምታገኙበት ነው። ከዛ የተለያየ እንደዚህ ያለ ከዛ እዚህ ጋር ክሊክ ታደርጋላችሁ እዚህ ጋር ከዛ ፔመንቱን እናያለን ማለት ነው። እዚህ ጋር ፔመንቱን ሴቲንግ ላይ እንገባለን። ልክ ሴቲንግ ላይ ስንገባ እነዚህ ኢንፎርሜሽን ትሞላላችሁ ማለት ነው። ይሄን ኢንፎርሜሽን ለምሳሌ ገብታችሁ ሴቲንግ ላይ ቀጥታችሁ ፕሮፋይል ሚል አለ። ፕሮፋይል ላይ እንደዚህ ስማችሁን፣ እድሜያችሁን በትክክል እንደዚህ ትሞላላችሁ ማለት ነው። ይሄን ከሞላችሁ ትክክለኛ መሆናችሁን ያረጋግጣል ማለት ነው። ልክ እንደዚህ አቬሌብል መሆን አለበት ማለት ነው። እንደምታዩት እንደዚህ ነው። ይሄን ማድረግ አለባችሁ ማለት ነው። ለምሳሌ ፓስዋርድ ለመቀየር ኢሜይልን ለመቀየር ከፈለጋችሁ ኖቲፊኬሽን ከመጣ ለምሳሌ ኢሜይላችሁን ቬሪፋይ ማድረግ እንዳለባችሁ እንዳትረሱ። ፔመንት ዩዘር ፔመንታችሁን ለመቀየር ከፈለጋችሁ እዚህ ጋር ክሊክ ስታደርጉ ኦፕሽኖች አሉ። ለምሳሌ ሴሌክት ማድረግ ፔነር አለ፣ ኤርታይም አለ። ኤርታይም ማለት በካርድ እንዲሞላላችሁ ከዛ ፔዮነር አለ። እኔ ለምሳሌ ፔዮነር በጣም ይመችኛል። ቀጥታ ወደ ባንኬን የሚያስገባልኝ ለዚህ በጣም ይመችኛል። ለምሳሌ በኤርታይም ኤርታይም ማለት በካርድ የሚሞላ ነው። ፔዮነር አካውንት ምናምን እንዴት እንደሚከፈት በሌላ ቀን አሳያችኋለሁ ማለት ነው። ከፍትላችኋለሁ። እስከዛ ድረስ መስራት ትችላላችሁ። በፔፓል አለ፣ በቢትኮይን አለ። ይሄ ሁሉ ይከፍላችኋል ማለት ነው። ይሄም እንደምታዩት ሳይን አፕ ብትሉ ቀጥታ በሱ ያስገባላችኋል። ከዛ ሳይን አፕ ብትሉ ከዛ ብሩን በዛ ያወጥላችሁ ነው። በፔነርም ማውጣት ትችላላችሁ ማለት ነው። ፔነር ሳይን አፕ ካደረጋችሁ ከዛ ማውጣት ትችላላችሁ ማለት ነው።
ከዛ ዩዘር ምናምን መጠቀየት ፕሮፋይል ይሄን ነገሮች ስላሉ ይሄን ተጠቅማችሁ ማድረግ ትችላላችሁ ማለት ነው። ልክ $10 ስሞላ ከዛ ስለማወጣ ዲስክሪፕሽን ያለው ቦክስ የነካችሁ ከዛ የነካችሁ ከዛ ለእናንተ $1 ይሰጣል። ከዛ 15% $10 ሲሞላ እንዴት አድርጌ እንደማወጣ አሳያችኋለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ባይ ባይ።